አዲስ አበባ ከተማ በርካታ ቁጥር ያላቸው ነዋሪዎች፣ ተሽከርካሪዎችና ኢንዱስትሪዎች የሚገኙባት ከተማ በመሆኗ በየዕለቱ ደረቅ ቆሻሻን ታመነጫለች። በአሁኑ ጊዜም በከተማዋ ቆሻሻን በአይን ለይቶ መልሶ መጠቀም የሚቻልበት አሰራር ተዘርግቶ እየተሰራበት ይገኛል። ከተማዋን ጽዱና ለነዋሪዎቿ ምቹ ለማድረግ የጽዳት ንቅናቄዎች ይካሄዳሉ። ምንም እንኳን ለህብረተሰቡ የተለያየ ግንዛቤ ቢፈጠርለትም ቆሻሻን ለይቶ በማስወገድ ረገድ አሁንም ክፍተት አለበት ትላለች። ከአስር ዓመት በላይ በልደታ ክፍለ ከተማ በጎዳና ጽዳት ስራ ላይ እየተሰማራችው ሄለን በቀለ፣ እየጠረሽ ቆሻሻ ጥለው ይሄዳሉ። በፌስታል ቋጥረው መጥተው ቁጭ አድርገውልሽ ይሄዳሉ። ዞር ስትይ የጠረሽው መንገድ አይመስልም። በቃ እንደ አዲስ ራሱ ተመልሰን የምንሰራበት ሁኔታዎች አሁን ተጠርጎ ትንሽ ቆይተሽ ብትመጪ ይሄ አይታይም። በቃ እና የሰው የቆሻሻ አወጋገድ በጣም ኋላ ቀር። ሌሎች የጽዳት ሰራተኞችም የሄለንን ሀሳብ በመደገፍ በግንዛቤ እጥረትና ቸልተኝነት የህብረተሰቡ ቆሻሻ አወጋገድ ባህል የዳበረ አይደለም ይላሉ። ከቅርብ ጊዜ ወዲህ በተለያዩ አካባቢዎች የተከፈቱ የሰንበት ገበያዎች ተረፈ ምርቶቻቸውን ከመሰብሰብ ይልቅ በጎዳና ላይ በትነውት መሄዳቸው ችግሩን አባብሶታል ይላሉ። አሁን ከዛ ጀምሬ ስትመጪ የማንጎ አይነት፣ የአቮካዶ እሱ ደግሞ ለጠፈ ሲል አይጠረግን እና ለእኛ በጣም ጫና ነው። በቃ የፈጠሩ ህብረተሰቡም የቆሻሻ አወጋገዱ እምብዛም ነው። እንደምታዩት ያው ነጋዴውም አስፋልቱን እንደምታዩት ሁሌ በቃ ሰንዴ ማርኬት ቅዳሜና እሁድን ይሰራል። ለሰኞ እንደዚህ ነው የምናገኘው። በከተማዋ በተለያዩ አካባቢዎች የህዝብ መጸዳጃ ቤቶች ቢኖሩም ህብረተሰቡ መጸዳጃ ቤቶቹን የመጠቀም ልምዱ አነስተኛ ነው የሚሉት የጽዳት ሰራተኞች፣ በተለይም ምሽትን ተገና አድርጎ በጎዳና ዳር መጸዳዳት እየተለመደ መጥቷል፣ ቆሻሻውን ማንሳት ደግሞ የየዕለት ፈታኝ ስራ ሆኖብናል ይላሉ። እያጸዳሽ ሽንቱን ቆሞ ይሸናል፣ ይጸዳዳሉ። እኛውን ቢጸዳዱ ሲደርቅ የማንሳት ግዴታ አለን። አሁን ትንሽ ጨለም ቤት እዛ ጋር አውጥተው መኪና ቆሞ ሽንታቸውን ይሸኑበታል። እያየሻቸው ማለት ነው። በቃ አንዳንዴ ስራሽ ነው ጥረጊ ነው የሚልሽ። ይጸዳዳሉ። ምን ማድረግ ትቻለሽ? በአይላንድ ደግሞ በቃ አስር አይላንድ ምናምን ከቤት አውጥተው ቁጭ አረግልሻል። አስር አይል አሁን ወደ ጭርተራ ብትሄጂ በማየት ይቀፍሻል። በምን ሁሉም ነገር የምጸዳዱት እዚህ ቦታ ላይ ነው። በድንጋይ ነው አደለኛ ጠር ነው። በቃ ይሄ ተነስቶ በቃ በትክክል ጸዳ ያለ ቦታ ቢሆን ሰፈሩ ይጸዳል። በብዛት ያው ከህብረተሰባችን አኳያ በየመንገዱ የሚጸዳዱ አሉ። ሽንት ምናምን ሀይላንድ እየወረወሩ የሚሄዱም አሉ። ነገር ግን ያው ያንን ሁሉ ቻሌንጅ አልፈን እኛም ያው የግንዛቤም ስራ በዛውም እየሰጠን ለህብረተሰቡ እየሰራ ነው። የጽዳት ሰራተኞቹ ሁልጊዜም ሽታ በሚበዛባቸው አካባቢዎች ስራቸውን ማከናወናቸውን ለመተንፈሻ ችግር እንዳጋለጣቸውም ነው የሚናገሩት። ህብረተሰቡ ነጻነቱንና ክብሩን ጠብቆ የመጸዳዳት ባህል እንዲያዳብር ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ባረጉት ጽዱ ጎዳና፣ ኑሮ በጤና ዲጂታል ተለቶ ንቅናቄ ላይ ጥሪ አቅርበዋል። ኋላቀርነትን በመጠየፍ ራሳችንን እናክብር። ሁላችንም በመሳተፍ ለከተማችን ጽዳትና ውበት የበኩላችንን ኃላፊነት መወጣት አለብን ብለዋል። ደረጃውን የጠበቀ የህዝብ መጸዳጃ ቤት ሲገነባ የከተማዋን ውበት ይበልጥ እንደሚያሻሽለው በመጠቆም ጠቅላይ ሚኒስትሩ ከዚህ ከመንገድ ዳርቻ የሽንት ቤት ጽዳት ጋር ተያይዞ የወረደው ለእኛ ነው፣ ለህብረተሰቡ ነው። በእኛ መዋጮ በየአካባቢያችን ይህንን ስራ እንድንሰራና ወደ ተግባር ገብተን የተሻለ ጽዱና የተሻለ ውብ ከተማ እንድንፈጥር የሚያደርግ እና ለዚህም ደግሞ ሁላችንም በሚገባን በራሳችን በተቻለን መቅረን በመዋጮም እየተሳተፍን ከህብረተሰቡ ጋር ይህንን ስራ ብንሰራ የተሻለ ለውጥ ይመጣል። እኔ በሚዲያ ሰምቻለሁ እና በጣም ደስ ብሎኛል። ለምን አንቺ ሴት ልጅ ራሱ እኮ የምትሸናበት ሽንት ቤት ካለ ግን ጎራ ብራ ትሸናለች። ወንዱም ደግሞ በየቦታ እንደዚህ አይጸዳዳም። ንጽህናም ይኖራል፣ አገሪቷም ትጸዳለች። የእኛ ልፋቱም በከንቱ አይሆንም። አሁን ለምሳሌ ብዙ ጊዜ እንወቀሳለን ቆሻሻ ከቤት ህገወጥ ቆሻሻዎች በየሜዳ እየተጣሉ እኛ ያልተሰራ ነው የሚያደርግ ሰርተን እያለ እንዳልሰራ ነው እየሆነ ያለ እና ያ ነገር ብቀረፍልን ደስ ይለናል። ሽንት ቤቱ መሰራቱ ከምንም በላይ እኔ ደስተኛ ነኝ። ተስፋም አለን የተሻለ አካባቢን እናያለን ብለን አሁንም የተሻለ ያማሩ ውብ የሆኑ ቦታዎችን እያየን የተሻሻሉ ማለት ነው። ቁጭ ብለን አሁን ለምሳሌ ስራ ጨርሰን ስንቀመጥ የምንናፈስባቸው ያማሩ እንትኖችን እያየን ነው። በዛ ልኩ ከሄደ ተስፋ አለን። አንድ ቆሻሻ እንኳን ሶፍት እንኳን ተጥሎ ሳይ ደስ ያመኛል። አይደለም እኔ ቦታ ላይ እዚህ ሌላ ቦታ ጋር እንኳን ሲሄድ መንገድ እያየሁ ነው የምሄደው። ስለዚህ ቢጸዳ ሁላችንም የሁላችን አገራችን እኮ የሁላችንም ናት፣ የማንም አይደለም። ቢያንስ ከቤታችን አውጥተን ከምንጥል ዴስቲቪኖች አሉ እዛ ላይ ቢጥል ህብረተሰቡ በቃ ህብረተሰቡ ቢያቀለውና አይምሮ በቃ የጸዳች አዲስ አበባ ብትፈጠር ለሁላችንም ደስተኞች ነን።